Hello? Hello. What do you mean? I'm not telling you to come. I'm not telling you to come. Man? I'm not telling you. Desi silka misa. Gadevadesa. Semishno de Elsa. Gadevadesa. Gadevadesa. Alvalam in the antemisa. Gadevadesa. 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 Touch out in it to grab us. እኔ እኮ በቤተሰቦች ስወጥቼ ሞኝ ነኝ ሚስጥሬን ሁሉ ዘረዘብኩል ካይደለ በቃ ሰው ሁሉ በግናችሁ ነው የሚላል ሁላችንም በጎሽ ነን በተለይ እና ደማ ላም ላም በላት በቃ ልጅ በረት ውስጥ ነው የምትኖሩት አይደለም ቤት ውስጥ ነው ቤት ነው እኛ ቤት በቃ ወርቅ በወርቅ ነው እኔ ወርቅ ነሽ እናቴ ወርቂቱ ታላቅ ወንድሜ ወርቅ ነህ አባቴ ወርቁ በቃ ምን ልበልክ ወርቅ በወርቅ በትለን ይቀልኝ ይሄ ሁሉ ወርቅ ግን አገሪቱ አለ ኧረ እኔ አላውቅም ለነገሩ ከውቀት ነፃ መሆንሽን አምልሽልኝ ነው ታዲያ ደስ አይልም ከውቀት ነፃ መሆኑ እንዴ በጣም ደስ ይላል ቆይ ወርቁ ሳይኖር በባዶ ምኑን ያስደስታል ወርቁማ አለ ሱቅ ነው አልገባኝም ወርቅ ቤት አላችሁ ማለት ነው ወርቅ ቤት እንኳን የለንም ወርቁ ግን ሱቅ ነው ያለው ማንሽ ወርቁ በወርቅ ግራ አጋባሽኝ እኔም እኮ ግራ አጋባኝ ከንከከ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 
እጅ አምሳ ሀያ ሆነ ሸዋዬ ደግሞ ማነች ቢያ ለተኛበት አይጮህብኝ ስራበት ወድሮ የሚመክረው ታተዋል ለጤና ያርግ ኮምፕሌክሳ አይጮህብኝ የሰው ኮምፕሌክሳ አረ በእናትህ አስገባኝ የት ነው የምገባው አሁን መተህ መግባት ያምርሃል በአንደኛው ፈተና አለ እኔ ምን አገባኝ ፈተና ኖረህ አልኖረህ እኔ ምን አገባኝ ያገባኛል ቆይ ተላም ቦጨኩልህ አረ ቦጭቃ የቦጨክ እንደሆነስ አንተም ትናንትና ገብተህ ያለ ሰዓቱ ትምህርት ቦጭቃ የለም እንዴ እሺ እንደ ትላንቱ ልቦጭቅና አለ ቦጭቅ እንቦጫጨቅ እኔም እኮ አሁን ገብቼ ኪስ ያላረገውም ሹሮንም ቦጭቅበት ተለመዱ አባባሎች በጣም የምትወደውን ሰው ሲነኩብህ አፍንጫ ሲመታ አይን ያለቅሳለካ በጣም ነገሮችን መካድ ስትፈልግ አይኔን ግንባር ያርገው ማንንም ሰው አልሰማም ስትል መስሜ ጥጥ ነው በጣም የሚናገር ሰው ስታገኝ አፍ ሲከፈት አፍንጫ ይታያል ይላሉ። የኛ ልጆች ደግሞ አላሳለፍም የሚለው እዛ ተከላካይ ቦታ አለ አንድ ግንብ አራት ቁጥር ግንብ ማለት ነው በቃ እሱንም እንደዚሁ ሰው ሳይ ቀልጥሞ መጣ አሁን
እሱን ቀልጠሞ ተጣላ አይደለም ሶስቱ ከተቀለጠሙ የኛ ልጆች ይሄዱ እንዳያጠቁ ማን እንዳሉ ጎል እንዳያገቡ አራጋቢው ነው ኦፍሳይድ ይያለ ነው ወጣ አው አራጋቢው ነው ኦፍሳይድ ይያለ ስንት ነገር የሚጠብጠው አይደለም እንዴ እሱንም እንደዚሁ ኮሚሽነሩና ይሄ ታዛቢ ዳኛው ሳይ በያዘው ዱላ አራጋቢውንም ራሱ አናቱን ቀልጠሞ መጣ አራት ተቀለጠም አይደለም አሁን አራቱ ከተቀለጠሙ በኋላ ዳኛው ደግሞ የኛ ልጆች አላግባብ ዝም ብሎ ቢጫ ካርድ ያሳያል ምን ያሳያል ምን ያሳያል ስለዚህ ይሄም ዳኛው ተልኮ ያለው ነው መስለኝ ነው ተልኮ ያለው ስለሚመስለኝ እንደዚሁ ረዳትና ታዛቢ ዳኛው ሳይ እሱም ዳኛውንም ቀልጠሞ መጣ በቃ እነዚህ ከተቀለጠሙ ውጤቱ ይለወጣል ባይነኝ መውደድ እኮ ብዙ ገንዘብ ተሰጠህ እንደፍጣጥመህ እንደው አይ ከገንዘቡ ይልቅ አይኗ ደስ ይለኛል አይኗ ደስ ይለኛል እህ አይኗ ውልቅ ትበል መልኳን አይተስ ጠግባለህ እንደዚህ ብዙ ገንዘብ ተሰጠህ እንደው ተጠቅመህ እንደው መርጫት በለኝ ብዙ ገንዘብ ተሰጠህ እንደው ተጠቅመህ እንደው እማማ ዝናሽዬ እወዶታለሁ እሺ እወዶታለሁ እኔ የማይጠቅመህን ሰው ምርቃ ዝም ብሎ መልኳን እንዲያይተህ ተጠግባለህ አልጠግም መልኳን እንዲያይተህ ተጠግባለህ በመልኳ ኦገንዘብ ተሰጠ እንደው ብዙ ገንዘብ ተሰጠ እንደው ተጣቅመህ እንደው አና አይኗ ነው ደስ የሚለኝ እቺ ብታያት እኮ አታቀያትም እኔም ቶማስ አይቶኝ ነው የለየዋት ያሳዝናል ማሳዘን ብቻ ያቺን የመሰለች ልጅ እንደዚህ ሆና ሳያት ማለት ያቺን የመሰለች ልጅ ስትል ቆንጆ ናት ለማለት ፈልጋለህ? እና ቆይ አይደለችም ለቲና ማለቴ እንደ ሐሳብ ነው። እኔም ምለውማ ምን ቁርጥ አርጎ አያያት? አይኔን ነው ማጠፋልኝ። አረ እኔ አላየኋትም ሲሉ ሰምቼ ነው። ጥሩ ጆሮህን ደፍንልሃለሁ።